የሐዋርያው ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 6 ቁጥር 17 ጀምሮ እስከ 19 ያለውን አነባለሁ። በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንድለን ሁሉንም አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣውም ደግሞ ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎ ሥራ ባለጠጎች እንዲሆኑ ሊረዱም ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው ይላል። እዘዛቸው፣ ምከራቸው። ጌታ ዛሬ ያዘናል፣ ደግሞም ይመክረናል። አሜን። አጭር ጸሎት። ጌታ ሆይ እናመሰግናሃለን፣ ክብር ሁሉ ለአንተ ይሁን። በእውነት ጌታ እግዚአብሔር ሆይ ቃልህ እነሆ ሕፃናትን አስተዋይ ያደርጋል፣ ደግሞ ፊትንም ያበራል። አምላካችን እግዚአብሔር ሆይ በኢየሱስ ክርስቶስ ስም የእግዚአብሔር ትእዛዝ፣ የእግዚአብሔር ምክር ዛሬ በመሐከላችን እንዲሆን በኢየሱስ ስም እንጸልያለን። ይሄ ቃል ሕይወት ነው። አሁን እናንተ የምትሰሙት ይሄ ቃል ሕይወት ነው ያልክ ጌታ፣ መንፈስም ነው ያልክ ጌታ እግዚአብሔር ሆይ ይሄ የእግዚአብሔር ሕይወት ወደኛ ይምጣ። እግዚአብሔር ሆይ ለእኛም ሕይወት እንዲሆን በኢየሱስ ስም ሰው ከሱ በልቶ ለዘላለም በሕይወት እንዲኖር እግዚአብሔር አብ ያዘጋጀው እንጀራ እኔ ነኝ ያልክ ጌታ እግዚአብሔር ሆይ ይህንን ቃልህን እንድትመግበን በኢየሱስ ስም እንጸልያለን። አንተ ስታዘን፣ አንተ ደግሞ ስትመክረን፣ እኛም እሺ እንድንል በአንተም እንድንመከር እንድትረዳን እንለምናሃለን። እኔንም አግዘኝ፣ ክብሩን ሁሉ አንተ ውሰድ በኢየሱስ ክርስቶስ ጌታችን ስም። እግዚአብሔር የተባረከ ይሁን። የዛሬው መልእክት እንዳያችሁት ሲጀምር ቁጥር 17 ላይ በአሁኑ ዘመን ባለጠጎች የሆኑትን ነው የምለው። ስለዚህ መልእክቱ ለባለጠጎች እና እኔ ባለጠጋ አይደለሁም ድሃ ነኝ የምትሉ ካላችሁ ከዚህ በኋላ ባትሰሙ ምንም ችግር የለም። መልእክቱ የተዘጋጀው ለባለጸጎች ስለሆነ ማለት ነው። ለባለጠጎች እንደዚህ ብለ እዘዝ፣ እንደዚህ ብለ ደግሞ ምከራቸው ስለምል ማለት ነው። አንድ ሰው መጥቶ እኔን አሁን ፓስተር እንደሻው አንተ ባለጠጋ ነህ ወይ ሀብታም ነህ ወይ ብሎ ቢጠይቀኝ ነገር የፈለገኝ ነው የሚመስለው። ሀብታም ከሀገር ጠፍቶ ነው ወይ ነጋ የምትመጣው? ባለጠጋ ከምድር አተ ነው ወይ? ለምን ትጠይቀኛለህ? ይህ የታወቀ ነው። ድሃ ነኝ ልል እችላለሁ። አሁን እኔ እናንተ ልጠይቃችሁ፣ እያንዳንዳችሁ እዚህ ቤት ውስጥ ቁጭ ያላችሁ ልጠይቃችሁ፣ ባለጠጋ ናችሁ ወይስ ድሆች ናችሁ? አትመልሱልኝ፣ በልባችሁ ለራሳችሁ በእውነት ባለጠጎች ናችሁ ወይስ ድሆች ናችሁ? ይሄ ብልጽግናና ወይም ደግሞ ሀብት አንጻራዊ ነው። እንደሻውክ ከቢል ጌት ጋር በማነጻጸር ሀብታም ነህ ወይስ ድሃ ነህ ቢባል የታወቀ ነው። ከእሱ ጋማ ድሃ ነኝ፣ ድሃም ቁጥሩ ስላልገባ እችላለሁ ብዬ ልመልስ እችላለሁ። ግን አንጻራዊ ስለሆነ በዓለም ላይ ከምኖረው ከሰባት ቢሊዮን ህዝብ በላይ በዓለም ላይ ካለው አንጻር እነና እናንተ ዛሬ ባለጠጎች ነን ብዬ እሞግታለሁ። ለዚህ ነው ይሄ መልእክት ለባለጠጎች ነው ያልኳቸው። ለመሆኑ እኛ ከዓለም ህዝብ አንጻር ብልጽግናችን ምን ያህል ነው የምለውን ግሎባል ሪች ሊስት የሚባል ዌብሳይት አለ። ባለአዋቂዎች አልተዘጋጀም፣ የሚያደርጉትን በሚያውቁ ሰዎች ነው የተዘጋጀው። እና ሶስት እስቲ እያንዳንዳችን ቤታችን ስንሄድ በአመቱ መጨረሻ በታክስ ያገኘነውን ኢንካም እዛው ስታገቡ ምን ያህል ኢንካም እንዳለን ማወቅ ትችላላችሁ። አሁን ግን አንድ ሰው በአመት ገቢው 60 ሺህ ዶላር ከሆነ 40 ሺህ ከሆነ 20 ሺህ ከሆነ ከቢል ጌት አንጻር ሳይሆን ከዓለም ህዝብ አንጻር ምን ያህል ባለጸጎች እንደሆን እንድታዩ ፈልጋለሁ። ከ60 አንጻር ይኸውላችሁ ግሎባል ሪች ሊስት የምለው ዌብሳይት ለእንደኛ ነው የተዘጋጀው። አንድ ሰው ይሄ ቦታ ይጠይቃቸዋል፣ ለመሆኑ የት ነው የምትኖረው ይላል። ምክንያቱም ይሄ 60 ሺህ በብር ነው ወይስ በዶላር ነው የሚል ችግር እንዳይኖር ዩኤስ ነው የምኖረው ካላችሁ ስለዚህ ወደ ዶላር ነው የሚመጣው ማለት ነው። እያንዳንዳችን እዚህ ያለን ወይ በግል 60 ሺህ ዶላር ወይ በቤተሰብ 60 ሺህ ዶላር ከሆነ የአመት ገቢያችን ከዓለም ህዝብ አንጻር ምን ያህል ባለጠጎች ነን? አሁን ዌብሳይቱ ራሱ ካልኩሌት አድርጎ ይነግረናል። ምን አስቸኮላል? እሺ፣ ጨረሰው ማለት ነው።
ከዓለም ህዝብ አንጻር እነና እናንተ የአመት ገቢያችን $60,000 ብቻ ከሆነ ከ1% በጣም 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 በታች ቁንጮ ላይ ያለን ሰዎች ነን ማለት ነው። አይገርማችሁም? አጠገባችሁ ቁጭ ያለው ሰውዬ በጣም ሀብታም ሰው ነው። በግራም በቀኝም ይው ከፈለጋችሁ በጣም ሀብታም ሰው ነው አጠገባችሁ አለ። እሺ እሺ 60 ሺህ ከየት ነው የምመጣው? እስቲ 40 ሺህ ብቻ እናስገባ። 40 ሺህ ብቻ እሺ 60 ሺህ ከየት ይመጣል? በዚህ አሁን ኢኮኖሚ ለራሴ ዘራሴ በስንት መከራ ነው 40 ሺህ የማመጣው ካላችሁ እስቲ በ40 ሺህ ይግባ። ታውቃላችሁ በ40 ሺህ ሲገባ አንድ ሰው 40 ሺህ ብር ብቻ ዶላር ብቻ ከፍታ ቢያገኝ ካልኩሌት አድርጎ ይሰጠናል። በዓለም ካለው የህዝብ ገቢ አንጻር ይሄ ሰውዬ ስቲል ያለው ከ1% በታች ነው። ስለዚህ የዓለም አፈር 1% እሱ እንኳን አይደርስም። ይሄ መልእክት $40,000 ካገኘች ለሀብታሞች ስለሆነ ይሄ መልእክት ለኛ ነው። እሺ የመጨረሻ እናንተ ትክክለኛውን ገንዘብ ስታገኙ ትክክለኛ የት እንዳላችሁ ታውቃላችሁ። እኔ ግን ለትምህርታችን 3 ሴናሪዮ ነው ወሰድኩት 60 40 እና አሁን 20 እሺ እና አሁን ነው የመጣሁት 20 ሺህ ብቻ ነው የማገኘው ለምን ካለ 20 ሺህ ከሚኒማም ወጪ በታች ማለት ነው። እሺ እሱን ደግሞ እናይና እንጨርሳለን። ጨረሰው ተመልከቱ። $20,000 ብቻ የሚያገኝ ሰው ከ4% በታች ነው ያለው ማለት በዓለም ላይ ከሚኖረው ህዝብ ከ96% በላይ አንተ ወይም አንቺ ወይም እኛ ሀብታሞች ነን ማለት ነው። ስለዚህ ባጭር ቃል ይሄ ጉባኤ የባለጠጋ ጉባኤ ነው። ፓስተሩም ባለጠጋ ነው። ሽማግሌዎቹ ባለጠጎች ናቸው። ምዕመናኑ ባለጠጋ ነው። ኳየሮቹ ባለጠጎች ናቸው። ዲያቆናቱ ባለጠጎች ናቸው። የነህት አንቺ ባለጠጋ ነሽ። ይሄ የሀብታሞች ጉባኤ ነው ማለት ነው። እግዚአብሔር የተባረከ ይሁን። ይሄ አሁን እኔ ያልኩት እንደው በክርስቶስ ያገኘነው ብልጽግና አይደለም። በገንዘብ አንጻር፣ በገቢ አንጻር፣ በማቴሪያል ወርዝ አንጻር ራሱ ባለጠጋ ነው። በቃ እንዴ በጣም ጠላት ምናምን ጮቋቋን እንደው ምንም እንዳልተደረገልን መጽሐፍ ቅዱስ ላይ ምን ያልተደረገልን ነገር አለ ይላል። ከተደረገ ደግሞ ለምን እንዳልተደረገ ትሆናላችሁ ይላል። እግዚአብሔር በነገር ሁሉ ባለጸጎች አድርጎናል። የእግዚአብሔር ስም የተባረከ ይሁን። ይኸውላችሁ መኪና ካለን ከዓለም ህዝብ አንጻር ባለጸጎች ነው። ቤት ካለን በጣም በጣም እኛ ባለጸጎች ነው። ጥሩ ውሃ መጠጣት ከቻል ባለጸጎች ነው። በሞቀና በቀዝቃዛ ውሃ መታጠብ ከቻል በጣም ባለጸጎች ነው። ሆስፒታል አጠገባችን ካለ እና በቅርቡ ህክምና ማግኘት ከቻል በጣም ባለጸጎች ነን። አረ ለዛሬ ብቻ ይውላችሁ። በቃ እንደው አንድ ሰው የለውም ከተባለ ከምበላው ከምጠጣው ውጪ ምንም ነገር አለ የለኝም። ምክንያቱም መጽሐፍ ቅዱስ ላይ ምን ይላል? አንዳች ይዘን አልመጣንም፣ አንዳችም ደግሞ ይዘን አንሄድም። የምንበላው የምንጠጣው ካለ ይበቃቸዋል ነው የሚለው። ከምበላው ከምጠጣው በላይ ያስቀመጥነው ካለ እኛ ታጅሮች ነው፣ በጣም ባለጸጎች ነው። ሌላ ሰው አትፈልጉ። አጠገባችሁ ያለው ሰው በጣም ባለጸጋ ሰው። ቆይ ቆይ፣ ባለጸጎች ስለሆንን ቅር ሊለን ይገባል? እግዚአብሔር ባለጸጎች ናችሁ ብሎ አጥኖብናል ማለት ነው? አይደለም፣ አይደለም። ሀብቴን የሚሰጥ እግዚአብሔር ነው። በዚህ ስፍራ ያስቀመጠን እግዚአብሔር ነው። አሁን ያየነውን ገቢ የሚሰጠን እግዚአብሔር ነው። የእጃችንን ስራ የሚባርክ እግዚአብሔር ነው። ችግሩ የዛሬ 2 ሳምንት እንዳየነው ያ ሰነፍ ባለጠጋ የተባለው ሰው ዋስትናውን አንደኛ በገንዘብ ስላደረገ፣ ደስታዬ በገንዘብ ነው ስላለ፣ ማንነቱን ከሚያገኘው ገቢ ጋር ስላስተያየ ነው ሞኝና ሰነፍ የተባለው እንጂ ገንዘብ በራሱ መጥፎ አይደለም። ስለዚህ ባርካችኋለሁ። ከዚህም በላይ እግዚአብሔር መልካምን ነገር ያድርግልኝ። እግዚአብሔር የተባረከ ይሁን። በመጽሐፍ ቅዱሳችን በጣም ሀብታም ባለጸጋ የሆኑ እግዚአብሔርን ደግሞ በሀብታቸው የሚያመልኩ ብዙ ሰዎች አሉ። አንደኛው የአርማቴናው ዮሴፍ ተብሎ የሚታወቀው ጌታ ኢየሱስ ክርስቶስ በተሰቀለ ጊዜ አስከሬኑን ጲላጦስ ለመነው፣ ስጠኝ እባክህን እና እኔ እፈልገዋለሁ እኔ በጥሩ ሁኔታ ቀብረዋለሁ አለ።
ማቴዎስ 27:57 ላይ በመሸም ጊዜ ዮሴፍ የተባለው ባለጠጋ ሰው ከአርማቴም መጣ። ባለጠጋ ሰው እርሱም ደግሞ የኢየሱስ ደቀ መዛሙርት ነበር። ባለጠጋ ሆኖ የጌታ ደቀ መዛሙርት ነው። ይሄም ወደ ጲላጦስ ቀርቦ የኢየሱስን ሥጋ ለመነው። በአለት በተወቀረው በአዲስ መቃብር ውስጥ አኖረው ይላል። ሀብት አለው፣ ጌታን አከበረበት። ክብር ለጌታ ይሁን። ስለዚህ በራሱ ሀብት መጥፎ አይደለም። ሊዲያ የምትባል ቀይ ሐር ሻጭ ሐዋርያት ሥራ ምዕራፍ 16 ላይ ለጳውሎስ ወደ ፊልጵስዩስ ሲሄዱ እሷን በውሃ ዳር በወንዝ ዳር አገኟል። ሀብታም ነበረች። ወደ ቤቷ ወሰደቻቸው። ከዛ በኋላ አገለገለች። በእሷ ምክንያት በዛ ከተማ በጣም ብዙ ለውጥ ነው። እንግዶችን ተቀበሉ ይላል መጽሐፍ ቅዱስ። ገንዘብ ከሌለ፣ ቤት ከሌለ፣ ሁኔታዎች ካልተመቻችሁ እንዴት አድርገን ነው ሆስፒታሊቲ የምንሰጠው ሰዎችን የምናገለግለው? ስለዚህ እግዚአብሔር የገንዘብ ጠላት አይደለም። እግዚአብሔር ልጆቹ እንድንባረክለት ይፈልጋል። ስለዚህ እግዚአብሔር ደግሞ ባርኮናል። ክብር ለጌታ ይሁን። ዳዊት ሀብታም ነበር። ለእግዚአብሔር ቤት ስራ በጣም ለወርቁ ስራ ወርቁ ለብሩ ብሩን አዘጋጀ ይላል። እና ሰው ተደንቆ ዳዊት እንዴት ይሄን ሁሉ ሰጠ ሲሉት ዳዊት ምን አለ? የአምላክን ቤት ስለወደድኩኝ። ክብር ለጌታ ይሁን። ደግሞ እሱ ካደረገው በቀር ምን አለኝ? ክብርም ባለጠግነትም እኮ የእሱ ነው እና ከእሱ ነው የተቀበልኩት ማለት ቻለ። አትቱዳችን ነው እንጂ በራሱ ብልጽግና መጥፎ አይደለም። ግን አሁን አንድ ነገር ሊቀይር ነው። ይሄ ጉባኤ ምንድን ነው ያለው? ገና አልተለማመድ ነው ማለት ነው። ይሄን ነገር ተቀበሉ። አሜን። ባለጸጎች ነው። በቃ እግዚአብሔር የተባረከ ይሁን እና ቢል ጌትን ሩቅ እያየን ወይም ሌላ ሚሊዮነር የምናውቀውን እያየን እኛ ጋር ያለውን ነገር ባለማየት እንዳናጉረመርም ይረዳናል። ኧረ እኛ እግዚአብሔር የባረከን ጉባኤ ነን። እግዚአብሔር የተባረከ ይሁን። ግን ለባለጠጎች አሁን ያነበብነው ክፍል ማስጠንቀቂያ አለ። ከብልጽግና ጋር የመጣ የወንጌል ማስጠንቀቂያ አለ። ያ ሰነፍ የነበረ ሰው፣ ባለጠጋ የነበረ ሰው፣ ሞኝ ገበሬ የነበረው ሰው ችግሩ ገንዘቡ አይደለም ልቡ ጋር ነው እንዳልን፣ አሁንም ደግሞ ሐዋርያው ጳውሎስ ለጢሞቴዎስ ጽፎ በኤፌሶን ቤተክርስቲያን ውስጥ ላሉት ባለጠጎች ማስጠንቀቂያ ይሰጣቸዋል። አንደኛ ጢሞቴዎስ 6:17 ላይ በአሁኑ ዘመን ባለጠጎች የሆኑት ያነ ለኤፌሶን ቅዱሳን ዛሬ ለኢሲዲ ቤተክርስቲያን ቅዱሳን በአሁኑ ዘመን ይሄን ምክንያቱም የብልጽግና ይሄን ዘመን ላይሻገር ይችላል። ስለዚህ በአሁኑ ዘመን ባለጠጎች የሆኑትን የትዕቢትን ነገር እንዳያስቡ ደስም እንድለን ሁሉን አትርፎ በሚሰጠው በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው ይላል። ስለ ብልጽግና አንድ አምስት ነገሮችን ቶሎ ላሳያቸው። አንደኛ ባለጠጎች ወይም ደግሞ ሀብታሞች በአንድ ጉባኤ ውስጥ አሉ። የሁላችንም ገቢ አቅም አንድ አይደለም። ጳውሎስ ለኤፌሶን ቤተ ክርስቲያን ስጽፍ፣ ለጢሞቴዎስ ስጽፍ በአሁኑ ዘመን ባለጠጋ የሆኑትን በቤተ ክርስቲያኗ ውስጥ ያሉትን ቅዱሳን እዘዛቸው ይላል። ማለት የአንዱ ገቢ 100,000 ሊሆን ይችላል፣ ሌላው 10,000 ሊሆን ይችላል። ሁሉ እኩል ኢንካም የለው። ባለጸግነት ደግሞ ከኃላፊነት ጋር ነው የሚመጣው። ስለዚህ እንደዚህ ብለህ እዘዛቸው ይላል እና ሁላችንም እኩል ገቢ የለንም፣ ሁላችንም ደግሞ እኩል ኃላፊነት የለንም። እግዚአብሔር በባረከን መጠን የእግዚአብሔርን ስራ የመባረክ ኃላፊነት አለባቸው ባለጠጎች። በነገራችን ላይ እኛ ባለመብት ሳይሆን በገንዘባችን ላይ ኃላፊነት ያለብን ባለ ኃላፊነት ሰዎች ማለት መብቱ የጌታ ነው። ክብር ለጌታ ይሁን። አሁን ግን ኃላፊነት አለብኝ። ጌታ ሲያዘኝ የመታዘዝ ኃላፊነት አለብኝ። የኔ ነው መብቴ ነው የምንለው ነገር አይደለም። እንኳን ገንዘባችን እኛም የጌታ ስለሆን ማለት ነው። ስለዚህ አንደኛ በአንድ ጉባኤ መካከል ባለጠጎች አሉ፣ ድሆች አሉ። ድሆች ሁሉም ከእናንተ ጋር አሉ ጌታ እንዳለ ስትራግል የሚያደርጉ ሰዎች እንዳሉ እናያለን። ሁለተኛ ብልጽግና ያስታብያል። እና አንድ ሰው እንደዚህ አለ፣ ብልጽግና እና ትዕቢት መንታ ወንድማማቾች ናቸዋል። ትዊን አይደንቲካል ትዊን አይደሉም፣ ግን ትዊን ናቸው። ገባችሁ አይደለም? ሳንፈልግ በግድ ገንዘቡ ሲመጣ ነገራችንን የመለወጥ አቅም አለው። ምሳሌ 18:23 ላይ ድሃ በትህትና ይናገራል፣ ባለጠጋ ግን በድፍረት ይናገራል። ሁለቱም ሰዎች ናቸው። ድሃውም ሰው ነው፣ ባለጸጋውም ደግሞ ሰው ነው። ሁለቱም ሰዎች ናቸው። ይሄኛው ግን ሀብታሙ ባለጸጋው እንደፈለገ ይናገራል።
ቢከሰስ ጠበቃ ያመጣል፣ ቢቀጣ ገንዘብ ይከፍላል። ስለዚህ ገንዘቡ የሆነ ድፍረት ይሰጠዋል ማለት ነው። ዲያው ደግሞ በትህትና ይናገራል ይላል። ይሄም የመንፈስ ቅዱስ ፍሬት ይትና አይደለም። ስለሌለው በቃ ራሱ ባለመኖሩ አፈን እንጂ በሰላም አምልተኛ ይላል። ዲያው ደግሞ ያኛው እንደ ልቤ ደግሞ እናገራለሁ ይላል። ከዚህ ትዕቢት እግዚአብሔር ይጠብቀን ወገኖቼ። ገንዘብ የኛ ማንነት አይደለም። ምንም እንኳን ባይኖር ኑሮዬ ይበቃኛል ለምን እግዚአብሔርን መምሰል ማትረፊያው ነው ይላል። የለኝም የምበላ የምጠጣ የምለብሰው ልብስ የምኖርበት ቤት አለኝ ይበቃኛል የምል ሰው መሸማቀቅ የለበት እግዚአብሔር ስላለ። ክብር ለጌታ ይሁን። ባለጠጋው ግን የሚገርማችሁ ላለመታበይ ትልቅ መንፈሳዊ ዲሲፕሊን ነው። ገንዘብ ኖሮ ራስን መግዛት፣ ገንዘብ ኖሮ ትሁት መሆን ትልቅ መንፈሳዊ ልምምድ የሚጠይቅ ነገር ነው። ቶሎ የሚሆነው አለኝ ምን ችግር አለ ነው የሚለው። ስለዚህ እንዳይታበዩ እዘዛቸው ነው የሚለው። እንዳይታበዩ እዘዛቸው። ሶስተኛ፣ አንደኛ ባለጸጎች፣ ሀብታሞች፣ ድሆች ጉባኤ ውስጥ አሉ። ሁለተኛ ብልጥግና እንደሚያስታብይ ያውቀ እንድታዘዙ ትሁት እንደሆኑ እዘዛቸው ይላል። ሶስተኛ ብልጽግና ጊዜያዊ እንደሆነ ንገራቸው። ንገርማችሁ ነገር ዛሬ ያለው ነገር ነገ የለም። ውበት ቁንጅና ጉብዝና ቢሆን ይቀራል ይለወጣል። እኔም እንደናንተ ነበርኩኝ እናንተም እንደኔ ትሆናላችሁ ማለት ይመጣል። እኛም ድሮ ቲኔጀር ነበርን በጣም አላደል መልከ መልካሞች ነበርን እና ያስመካል ያስመካል። ገንዘብም እንደዚሁ ያስመካል። ባይገርማችሁ ግን ያልፋል። ጊዜያዊ እንደሆነ ንገራቸው ነው የምለው። ምሳሌ 23 5 ላይ ብልጥግና ወደ ሰማይ እንደሚበር እንደ ንስር ለራሱ ክንፍ ያበጃል ይላል። በተለይ ሳይባል ሊጠፋ እንደሚችል ለጠዋት ጤዛ ሊሆን እንደሚችል። እዮብ የሚባል ሰው ሀብታም ነው። የሚገርማችሁ ሀብቱ የነበረው ነገር በሙሉ የተለወጠው በአምስት ቀን አይደለም፣ በአንድ ቀን ነው። ከዕለታት አንድ ቀን ይላል ታሪክ ውስጥ። 50 ዓመት ያኖራል ያልኩት ነገር እንዴት ነው በአንድ ቀን የሚለወጠው? እግዚአብሔር ብቻ ነው ቋሚ። ክብር ለጌታ ይሁን። እግዚአብሔር አይለወጥም። ክብር ለጌታ ይሁን። ስለዚህ ንገራቸው ብልጥግና ጊዜያዊ እንደሆነ ቀሪ እንደሆነ ማንም ይዞት ሊሄድ እንደማይችል እንደሚያል አስረዳቸው ነው የምለው። አራተኛ በበጎ ስራ ግን ባለጠጎች እንዲሆኑ መከራቸው ይላል። በገንዘብ ባለጠጋ ሆነው በበጎ ስራ ድሆች መሆን ይቻላል። በገንዘብም ባለጠጋ በበጎ ስራም ደግሞ ባለጠጎች መሆን ይችላል። ይሄ ምርጫችን ነው። እግዚአብሔር ይሄንን ይስጠን። አሜን። አይ እሷ እኮ ገንዘብ ብቻ አይደለም፣ አረ በገንዘቧ መልካም ስራ፣ አረ እሱ ገንዘብ ብቻ አይደለም፣ በገንዘቡ መልካም ነገር ያደርጋል። ወደምንባልበት ነገር መምጣት አለብን። ዶርቃ የምትባል ሴት ሐዋርያት ስራ ምዕራፍ 9 ላይ አለች። በጣም ሀብታም ነበረች። በእጇ ደግሞ እየፈተለች ብዙ ድሆችን አልብሳለች። የሰፈሩን ልጆች ኦርፋነች ገብታ የሚያስፈልገውን ነገር እያደረገች፣ አንድ ቀን እሷ ደግሞ ታማ ሞተች። የሀገሩ ሰው በሙሉ መጣ፣ ልብሱን እየያዘ ይሄ ልብስ እኮ እሷ ላይ ሰፍታ ያለበሰች እሷ እኮ ለእኔ መልካም ያደረገች ሴት ናት እያሉ ወደ ጴጥሮስ እባክን ጸልይላትና በህይወት እንድትኖራሉ። ጌታ ረዳው ጴጥሮስን። ያን ሁሉ ቸርነቷን አየ። ወደ ቤት ገባ፣ ጸለየ። ዶርቃ ተነሽ ያላት ዶርቃ ተነሳች። ባትነሳም ግን ያ ሁሉ ያደረገችው ስራ ይከተላታል። አረ እግዚአብሔር የተባረከ ይሁን። በበጎ ስራ ባለጠጎች እንዲሆኑ እዘዛቸው ይላል። ዋው! እግዚአብሔር በሚሰጠን በዚህ ጊዜያዊ ነገር መልካም ስራ እየሰራን ለእግዚአብሔር ክብርን የሚያመጣ ነገር ማብዛት እንችላለን። አምስተኛና መጨረሻው በእግዚአብሔር ተስፋ። ባለጠጎቹም ሳይቀሩ ያ ተስፋው እግዚአብሔር ነው። አንተ ዛሬ ካልረዳኸኝ፣ አንተ ዛሬ ከነጋ ካልወጣ፣ አንተ ዛሬ አንድ ነገር ካላደረግ እኔ ምን ሆናለሁ ይላሉ ድሆች። እግዚአብሔርም ደግሞ ጩኸታቸውን ይሰማል። በነገራችን ላይ እግዚአብሔር የት ነው ያለው ብትሉ ችግረኛ ጋር ነው ያለው። ዛሬ የሆነ የተቸገረ ሰው ካለ ጉባኤ መካከል ችግሩ እግዚአብሔርን ይስብ ይሆናል እንጂ አይገባም። ያ ችግረኛ ሰው ጮኸ፣ እግዚአብሔርም ሰማው፣ ከመከራ ስጋት ሁሉ አዳነው ይላል። ሃሌሉያ። ወደ ነጩ እኔ መልስልሃለሁ፣ አንተም አታውቀውን ታላቅና ኃይለኛ ነገር አሳያለሁ ይላል። ችግሩ ስጠፋ ነው። ይኸውላችሁ እግዚአብሔርን በሌላ ነገር ለመተካት ወይም ደግሞ ይቃጣናል።
ችግርም እንዳልነበረ ችግርም እንደማናቅ እግዚአብሔርም ትላንት እንዳረዳን የምንሆነው ችግሩ ሳይኖር ሲቀር ነው። ለባለ ጸጎች ግን ወገኖች ገንዘቡ ዚጋ ሆኖ በእግዚአብሔር ላይ መታመን ቅድም እንዳልኩት ባለ ጸጋ ሆኖ አለመታበይ ትልቅ መንፈሳዊ ዲሲፕሊን ይጠይቃል ብዬ ነበር። አሁን ደግሞ ባለ ጸጋ ሆኖ በብልጽግና ሳይሆን በእግዚአብሔር መታመን ትልቅ ሌላ ዲሲፕሊን አለኝ። ግን ትምክህተ እግዚአብሔር ነው ረድቶኛል። ግን ትምክህተ እግዚአብሔር ነው በእውቀት ተባርኬያለሁ። ግን ትምክህተ እግዚአብሔር ነው ረድቶኛል። ግን እኔም ማምነው ይሄንን የሚያልፈውን ሀብት ሳይሆን እግዚአብሔርን ነው ማምነው። ወደዚህ እግዚአብሔር ያምጣል። ሃሌሉያ። እንዲህ አይነት ሰው እግዚአብሔር ካገኘ ይገርማችኋል፣ የሰማይ መስኮት ይከፈታል። ለምን ቢባል በጥቂቱ የታመነ በብዙ ይሾማል። በትንሹ ግን ከእግዚአብሔር ፕሬዘንስ መሄድ ስንጀምር ጠላት ሊሰጥ ይችላል። ወድቀን ብትሰግድልኝ ይህንን የምድር ሁሉ አብሰጣለሁ ብሏል ሰይጣን። መስጠት ባይችል ፈተና ባልሆነ። ስለዚህ ጠላትም ገንዘብ ሊሰጥ ይችላል። የእግዚአብሔር በረከት ግን ሰውን ባለጠጋ ታደርጋለች፣ ሀዘንም ደግሞ አይጨመርባትም ይላል። ሀዘን የሌለበት በረከት ከእግዚአብሔር የምንቀበለው በረከት እግዚአብሔርን ስናመልክ እግዚአብሔርን ስንታዘዝ እግዚአብሔር የሚያበዛው። እረ ኢየሱስ ጌታ ነው። እጆቻችሁን አንሱ። በዚህ በረከት እግዚአብሔር ይባርካችሁ። በዚህ ንጹህ በሆነ በረከት እግዚአብሔር ይህን ጉባኤ ይባርክ። ሀዘን የሌለበት በረከት ወደ ቤታችሁ ይግባ። አሜን። ክብር ለጌታ ይሁን። ስለዚህ የመጀመሪያው ለባለጸጎች የተሰጠ ማስጠንቀቂያ ነው። ማስጠንቀቂያውን ሰምተናል። ሁለተኛው ግን ባለጸጎች የተሰጣቸው ትእዛዝ ማካፈልን እንዲማሩ ነው። የእግዚአብሔርን ቃል እንይ። ምን ይላል? በበጎ ስራ ባለጸጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። የጌታ ቃል ሊረዱና ሊያካፍሉ የተዘጋጁ። ጥሩ ነው መርዳትም ማካፈልም፣ ግን አንድ ደግሞ ቃል አለ እዛ ጋር ሬዲ፣ በቃ ተዘጋጅቶ መቀመጥ ማለት ነው። ይሄን ሁሉ እግዚአብሔር የሰጠኝ ለምንድን ነው? ከዛ እግዚአብሔር ይናገራል፣ ይሄን እኮ ነው የባረኩ በዚህ ምክንያት ነው። አሁን ደግሞ ይሄን እንድታረግ ፈልጋለሁ ስንባል የተዘጋጀ መሆን መቻል አለ። አካፍሉ ብቻ ሳይሆን ተዘጋጁ። በተፈጥሯችን ማካፈል አይመጣልን፣ መያዝ ነው የሚመጣልን። የኔ ማለት ነው የሚቀናል። ልጆቻችንን ይውላችሁ ስግብግብ እንዲሆኑ ለራሳቸው እንዲይዙ አናስተምራቸው። ሙሉ ቀን እናንተ ከታትላ የምታስተምረው ምንድን ነው? ሼር ሼር፣ አካፍል። ምክንያቱም ያኛው በራሱ ነው የሚመጣው። የተፈጥሮ ባህሪያችን ነው። የራሱን ብስክሌት ይዞ እየሄደ ልጁ ሌላ ደግሞ ልጅ ብስክሌት ይዞ መጣ፣ የእሱን እጥልና ያኛው ደግሞ የኔ ነው ይላል። ስለዚህ ወላጅ ምን እያደረገ ነው የሚያሳድገው? አካፍል አካፍል። ለሁለታችሁም ይበቃል፣ ለሁሉ ሰው ይበቃል። አካፍል ነው ቤተሰብ የምለው። ስለዚህ እግዚአብሔር በእውነት እኛን በባረክ እውቀት ቢሆን አካፍሉ። እግዚአብሔር የሰጠን ጉልበት ቢሆን አካፍሉ። ገንዘብ ቢሆን አካፍሉ። በዛ ውስጥ በረከት ስላለን። ዋረን ውሪስቢ የሚባሉ ታላቅ የእግዚአብሔር ሰው ናቸው እና ብዙ ዓመት በእግዚአብሔር ቤት የኖሩ ብዙ ኮሜንታተር የጻፉ ናቸው። እንዲህ አሉ፣ ገንዘባችን እግዚአብሔርን የምናይበት መስኮት ሊሆን ይችላል፣ ወይም ደግሞ ራሳችን የምናይበት መስተዋት ሊሆን ይችላል። መስኮት ወደ ውጭ ነው የሚያሳየው፣ መስተዋት ራስን ነው የሚያሳየው። ስናካብድ ገንዘብ ራሳችንን የምናይበት መስተዋት ሊሆን ይችላል፣ ስናካፍል ደግሞ እግዚአብሔርን የምናይበት መስኮት ነው። እግዚአብሔርን የምናይበት መስኮት ይሁንልን። ክብር ለጌታ ይሁን። በቃ ያለኝን ተጨመረልኝ በዛልኝ እያልን እንድንል ሳይሆን እግዚአብሔር ረድቶኝ አገዝኩኝ፣ አንድን ሰው ረዳሁበት፣ ለቤተ ክርስቲያን አገልግሎት አዋልኩኝ ወደምለው እንድንመጣ ነው ዋናው ማስጠንቀቂያም ሆነ ምክር። ስለዚህ የመጀመሪያው በአንድ ቤተ ክርስቲያን ውስጥ ሀብታሞች፣ ድሆች እንዳሉ፣ ሁለተኛ ማስጠንቀቂያ እንዳላቸው፣ ሁለተኛው ማካፈልን እንዲማሩ፣ ሶስተኛው እና የመጨረሻው ነጥብ እውነተኛ ህይወት እንዲይዙ ምከራቸው። እውነተኛ ህይወት የሚባል አለ? ዝም ብሎ መኖር አለ? ማን ነው ዝም ብሎ መኖር የሚፈልገው? እኔ እውነተኛ ህይወት መኖር ነው።
አብቶ የሚባል ዘማሪ አለ። ህይወት ከህይወትም በላይ ይሄም አለ ለከልከ ለለው ሰላም ልብን የሚያረካ ሃሌሉያ። ያው ከልክ ያለፈ ህይወት አለ። አንድ ፓስተር ከኩንሲ ቤተክርስቲያን ይዘን ወደ ኢትዮጵያ ሄደ። ፓስተር ጆን ነው የሚባለው። ናሳቸው እዛ ደረሱ። ያለውን ስራ አዩ። ወንጌላውያን የነበራቸውን ደስታ አዩ። ከዛ በኋላ መጨረሻ ላይ አንድ ቦታ ተገናኝተን እስቲ ያየነው በሙሉ ይባሉ እንደደራረክ ተባባለ። በኋላ ፓስተር ጆን ዲያሉ እኔ ለመጀመሪያ ጊዜ ዮሐንስ ወንጌል ምዕራፍ 10:10 ገባኛል። ምን ይላል? 10:10 ላይ ህይወት እንዲሆንላችሁና እንዲበዛላችሁ መጣው የሚለውን አሜሪካ ውስጥ ሰማ። ምንም ሳስተምር የነበረው ብዙ በዛ ማለት የተተረፈ ብዙ መኪና ቤት በቃ አይደለም ምንም እጦት የሌለበት ማቴሪያል ብሌሲንግ ነው ብዬ ነው ሳስተምር የነበረው። እነዚህን ወንጌላውያን ሳያቸው ደስታቸውን ሳይ በእነሱ ላይ ያለውን እግዚአብሔርን መንፈስ ሳይ የበዛና የተተረፈ ህይወት በገንዘብ እንደማይመጣ አወቁ። አይገርማችሁ? ሰሚናሪ ግራጁዌት ያደረጉ ብዙ አመት ፓስተር የሆኑ አሜሪካ ውስጥ ብዙ አገለገሉ ከብዙ እግዚአብሔር ሰዎች እግዚአብሔርን ቃል ሰሙ። ይሄን ለማወቅ ቦረና መሄድ ነበር። ስለዚህ ይኸውላችሁ ዝም ብሎ መኖር አለ፣ የተተረፈ ህይወት አለ። ስለዚህ ስላይ ሶስተኛው ላይ እውነተኛውን ህይወት እንዲይዙ ይላል። እንዴት ነው ይሄን የምንይዘው? በሁለት ከፍለን እንየው። አንደኛ ባለጸጎች ገንዘብ ያላቸው ሰዎች በእግዚአብሔር መንግስት ላይ ኢንቨስት እንዲያደርጉ ይከራቸው በእግዚአብሔር። እኔ አሁን ስለ ስቶክ ማርኬት ልመክራችሁ አልችልም፣ ሙያውም የለኝም። ነገር ግን ይኸውላችሁ ቃሉ የሚያዘው በእግዚአብሔር መንግስት ላይ ኢንቨስት እንዲያደርጉ ጢሞቴዎስ 1:18 ላይ ይቅርታ 6:18 ላይ እውነተኛውን ህይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካምን እንዲያደርጉ ይላል። ይህ ስለ ኢንቨስትመንት ስናስብ አንድ ማቆም እውነት አለ። ሰው ኢንቨስት የሚያደርገው ዛሬ ተርፎት ላይሆን ይችላል፣ ተጣቦም ቢሆን ተቸግሮም ቢሆን። ነገ ልጆቼ ኮሌጅ ይገባሉ፣ ነገ የኔ ሁኔታ ሊለወጥ ይችላል፣ እንደ ዛሬ ጎበዝ ላልሆን ይችላል፣ ጡረታ ሊያስፈልገኝ ይችላል። ስለዚህ ለነገ ኢንቨስት ላድርግ ይላሉ። መቼ ነው የሚያደርጉት? አሁን ነው። ቀስ እያሉ አሁን ባላቸው ነገር ያደርጉና አንድ ቀን በስቶ ይጠብቀኛል ነው። ጥሩ ሀሳብ ነው። እሱ ማድረግ ደግሞ በጣም ጥበብ አለው። ግን በእግዚአብሔር መንግስት ላይ ደግሞ ኢንቨስት እናደርግ። የሚገርማችሁ አሁን እኛ ኢንቨስት የምናደርግበት ሰዓት አሁን ነው። ለመቼ ነው የምናደርገው? ለነገ መልካም መሰረት ይሆንላቸው ዘንድ ይላል። አንድ ቀን የፍጥረት ሩጫ ሲያበቃ በጌታ ፊት ስንቆም አንተ በጎ ታማኝ ባሪያ፣ ተርቤ አብልተኛል፣ ታርሼ አልብሰኛል፣ ታስሬ ጠይቀኛል፣ መቼ አገኘን እንደዛ ሆነ ምናምን ይላሉ። ነገር ያኔ እኮ ይህንን ስታደርግ በእግዚአብሔር መንግስት ላይ ኢንቨስት ስታደርግ ይህን እኮ ነበረ እየሰራ ያለው። አሁን ግባ ወደ ተዘጋጀው ወደ እግዚአብሔር በረከት። ክብር ሁሉ ለጌታ ይሁን። ዛሬ ኢንቨስት ያላደረግነው ነገር መጽሐፍ ቅዱስ ግልጽ ነው። እዚህ ላይ ብልና ዝገት የማይበላበት ሌባ ቆፍሮ የማያገኝበት በሰማይ መዝገብ አከባችሁ በምልበት ጊዜ በእግዚአብሔር መንግስት ላይ ኢንቨስት አድርጉ ነው። ጉልበታችንንም ጊዜያችንንም ገንዘባችንን። ስለዚህ ቅዱሳን በእግዚአብሔር ስራ ላይ በአስራት ቢሆን በፍቅር ስጦታ ባለን ነገር የእግዚአብሔርን መንግስት ማገልገል አለብን። ግን ይሄ ብቻ ነው? እሺ፣ እሱ ለነገ ነው። ኢንቨስት የሚያደርግ ሰው በገንዘብ ያው አድርጓል፣ አለ፣ ይሰራል፣ ይጠብቀዋል። አሁን ግን ተቸግሮ ነው የምኖረው። በእግዚአብሔር መንግስት ላይ ኢንቨስት እናደርግን አሁን እንቸገራለን? በፍጹም። ምን ይላል መሰላችሁ? እውነተኛ ህይወት ይኖራሉ ይላል። እውነተኛ ህይወት አሁን ያን ኢንቨስትመንት ሪተርኑን ስጠብቁ ያደረጉትን ነገር ተባርኮ ተባስቶ እስኪያገኙ ድረስ አሁን እንኳን ደስተኛ ህይወት ይኖራሉ። ማን ነው ደስተኛ በምድር ላይ ካላችሁ? የሚሰጥ ሰው። ይሄ ጉባኤ ዛሬ አሜን ማለት አለበት። ይታየኛል አንድ ጥቁር ደመና ተነስቶ ሲሄድ። ማን ነው ደስተኛ ብትሉ ይገርማቸዋል። በጉልበቱ ሰው የረዳ ሰው፣ በእውቀቱ ሰው የረዳ ሰው፣ ባለው ገንዘብ ያካፈለና ሰውን የረዳ ሰው ደስተኛ ሰው ይሆናል። ይሄም ብዙ ጊዜ በምሳሌ ተናግሬያለሁ። ኦክሲጂን ወደ ውስጥ እንተነፍሳለን፣ ካርቦን ዳይኦክሳይድ ወደ ውጭ እንተነፍሳለን።
እግዚአብሔር ይባርከናል። መልሰን እግዚአብሔርን ስራን ባርካለን። በዚህ አይነት ህይወት ስንኖር እግዚአብሔር ደግሞ ይሰጣል። እኛ ደግሞ እንሰጣለን ለእግዚአብሔር። ክብር ለጌታ ይሁን። ለዲያ የሚሰጥ ለእግዚአብሔር ያበድራል። ከእግዚአብሔር ጋር አንድ ሀብታም ሰው ነበረ እና እንደ ሁሉ ይሰጣል። አንተ ሰው ከየት አምጥተህ ነው እንደዚህ የምትሰጠው አለ። ምን ችግር አለ? እኔ እሰጣለሁ፣ እሱም ይሰጠኛል። በአካፋ የዛቅ ነው የምትሰጠው ምናምን ሲለው ልክ ነው፣ ከእኔ አካፋ ግን የእሱ ይበልጣል አለ። እኔ በአንድ አካፋ ይበልጥና የእሱ አካፋ ግን አብዝቶ እኔ ላይ ያፈሳል አለ። እንደዚህ የተለማመደ ሰው በቤቱ ውስጥ ባይገርማችሁ፣ ደስተኛ ደስተኛ ደስተኛ። ከኛ የማያልፍ ገንዘብ ውጥረት ብቻ ነው የሚያመጣው፣ ውጥረት ብቻ ነው የሚያመጣው። አሁን ይሄ የባለጸጋ ጉባኤ ነው ብያችሁ ነበር አይደል? እንደ ወደ ቸርች ስንመጣ እንደው እንደ ባለጸጋ እንደው ነቃ አብለን በዚህ ሰማያዊ በረከትም በምድራዊ በረከትም የተባረክነው ያ እየዘመርን ነው የምንመጣው ወይስ ደግሞ በቃ የኔ ነገር ሁሉ አልሆነም አልሞላም እያልን ነው የምንመጣው? እግዚአብሔር ሁሉንም ነገር አድርጎልናል። ክብር ለጌታ ይሁን። የሚገርማችሁ ዳዊት ምስቶች ነበሩ። በኋላ ግን በማያስፈልግ ሁኔታ የኦርዮን ምስት ወሰደ። ነቢዩ ምን አለው መሰላችሁ? ምን ቸግሮ ነው አለው። ምን ቸግሮ ነው እዚህ ውስጥ ተገባው? ምን ያልተደረገልኝ ነገር አለ? አነሰኝ ካልኩት ብትጠይቀው እግዚአብሔር ያደርግልሃል አለ። ማለት ብዙ ምስቶች ይሰጠዋል ሳይሆን በዚህ ትርጉም እውነቴን ነው የምላችሁ፣ የቤታችን ውስጥ የጎደለ ካለ አባት አላት። ኧረ ጮክ በሉና ምን በሉ። አባት አላት፣ አሳቢ አባት አላቸው። በቃ ወደ ጓዳ ገብተን በርከክ ብለን ጌታ ሆይ አመሰግናሃለሁ፣ ይህን ሁሉ አድርገህልኛል፣ ይህ የምቆረቁረኝ ነገር አለ፣ ይህም ነገር ማድረግ እፈልጋለሁ፣ አንተ ምን ትላለህ ካለ ከእሱ ጋር ከኖርን እግዚአብሔር ያለ። ክብር ለጌታ ይሁን። ጳውሎስ ሐዋርያት ሥራ ምዕራፍ 20 ላይ ቁጥር 35 ላይ እናነበዋለን። ጌታ ተናግሮ ነበር ብሎ በነገራችን ላይ ጌታ ኢየሱስ ክርስቶስ የተናገራቸው ነገሮች በሙሉ በወንጌል ላይ ግን ደግሞ የቀሩ አሉ፣ ተናግሯቸው አልተጻፉ አሉ። ለዚህ ነው ዮሐንስ ሲናገር ምን አለ? እሱ የተናገረውን ነገር በሙሉ ብንጽፍ ባሕር ሁሉ እንደ ወረቀት ቢሆን በፍጹም ልንጽፈው አንችልም ነው ያለ። ስለዚህ የቀረ ያልተጻፈ አለ። ከነዛ ውስጥ ጳውሎስ አንዱን ሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ተናገረ። ምንድን ነው የተናገረው? ያው እንዲሁ እየደከማችሁ ድሆችን ልትረዱ ይገባል አለ። እሱ ራሱ ጌታ ማለት ነው ከሚቀበል ይልቅ የሚሰጥ የተባረከ ነው ብሏልና፣ ጌታ ብሏልና ወንጌል ላይ ባናየውም ጳውሎስ ካለ እኔ አምናለሁ ብሏል ጌታ። ከሚቀበል የሚሰጥ የተባረከ ነው። አሜን። እግዚአብሔር ያው ዘመን ሊለውጥልን ይፈልጋል። ከዘመነ መቀበል ወደ ዘመነ መስጠት፣ ከማርቆስ ወደ ሉቃስ እንኳን አሻገራችሁ ይባላል። አሁን ከመቀበል እግዚአብሔር መቀበል ሁሉ ጊዜ እግዚአብሔር ባህሪ ስለሚሰጠን እንቀበላለን። እሱን አንቀበልም ማለት አንችልም፣ ግን እንደው በመቀበል ብቻ ደስ ከሚለን ወደ ዘመነ መስጠት። ክብር ለጌታ ይሁን። እውነቴን ነው። በዚህ ታንክስ ጊቪንግ አንድ የእንግሊዝኛ ቃል እንደዚህ እንላቻለሁ፣ ፖስት ካርድ ላይ ዴር ኢዝ ኖ ታንክስ ጊቪንግ ዊዛውት ጊቪንግ። መስጠት የሌለበት ታንክስ ጊቪንግ የለም። ስለዚህ ምን አገኛለሁ ሳይሆን በዚህ ታንክስ ጊቪንግ እኔ ባለጠጋ ነኝ። በዓለም ካለው ህዝብ ቢያንስ ከ96 በላይ ንብረት ያለኝ ሰው ነኝ። ማንን ነው የሚባርከው? አንዳንድ ደግሞ ስጦታዎች ይገርማቸው የሚያስገርም አረማውያን የሚያስገርም ቸርነት አደረጉልን ይላል ጳውሎስ። ለምንድን ነው የሚያስገርም ቸርነት የሆነው መሰላችሁ? አልጠበቅም። ክርስቲያኖች አይደሉም። መላጥያ የሚባል ደሴት ላይ መርከባቸው እዛ ደረሰች። ይበርድ ነበር፣ እንጨት ሰበሰቡ። በዛ አካባቢ ያሉት ግን አሕዛብ ክርስቶስን የማያውቁ ጳውሎስ ሐዋርያ እንደሆነ የማያውቁ የሚያስገርም ቸርነት አደረጉ። ስንሰጥ ደግሞ ባይገርማችሁ እንደው በቃ እንትና ላስት ይር ታንክስ ጊቪንግ ላይ ስጦታ ሰጥቶኛል ይገርማል። መልሼ ሳልሰጣት እኮ አመቱ መጣ። ይሄ አሁን የመቀበልና የመስጠት አላለ እርስ በራስ የምናደርገው ነገር አይደለም። ወይም ደግሞ ክርስማስ ላይ እኮ እንትና ይሄን ያህል ውድ ዋጋ ነው የገዛው፣ ስለዚህ ይህን ትንሽ ነገር ይዤ ደስ አይልም።
እስተቸግረን ቢሆን ክሬዲት ካርድ አውጥቼ ተመጣጣኝ ነገር መግዛት አለብኝ አትበሉ። አሁንኛ መስጠት አለብን አይነት ስጦታ መሰላችሁ የሚያስገርም ነው። ክብር ለጌታ ይሁን። ለኔ ተቀባዩ ለኔ ምን አሳሰበ እስኪ ክብሩን እግዚአብሔር ይወስደዋል። ክብር ለጌታ ይሁን። ስለዚህ ቅዱሳን ማስጠንቀቂያው ይሄ ነው። አንደኛ ባለጸጎች ናቸው። ለብልጽግና ጋር ማስጠንቀቂያ አለ። እንዴት መያዝ እንዳለብን በእግዚአብሔር ቤት ውስጥ እንዴት መኖር እንዳለብን ማስጠንቀቂያ አለ። ሁለተኛው ደግሞ ማካፈል እንዳለብን ነው የተመከረው። አካፍሉ። እንደውም ጳውሎስ ጢሞቴዎስን እዘዛቸው ነው ያለው። ስለዚህ እኔ ዛሬ ላዛችሁ ነው። ሲቲዝንሺፓችን አሜሪካዊነት ብቻ ሳይሆን ሰማያዊም ስላለበት በሰማያዊው ነው ማዛችሁ። ክብር ለጌታ ይሁን። ስለዚህ አካፍሉ ነው የሚለው። ሶስተኛው እና የመጨረሻው ደግሞ እውነተኛ ህይወት ያዙ ነው የሚለው። በቃ የኔ የሚለው እውነተኛው አይደለም። እግዚአብሔር ባረከኝ ላካፍል የሚለው ግን ደስታን ሰላምን ያመጣል። እንግዲህ ስለ ፈውስ ቢሆን ያገለግለው እስካሁን ምን ተጠብቃላችሁ? የፈውስ ጸሎት ነው እንደምትጠብቁ። አሁን ስለ ቸርነት እንደዚህ ሰብከን ምንድነው የምንጠብቀው? ጌታ በገንዘብ እንዲባርከን ነው አይደለም? ኦሬዲ ባለጸጎች ነው። ስለዚህ አሁን እኛ ነን መስጠት ያለ። ስለዚህ የምንሰጥበትን አቅጣጫ ተቆማችኋል። ይሄ ሳምንት የብሌሲንግ ሳምንት። ክብር ለጌታ ይሁን። እንደ ታዘዝን እስክታወቀን ድረስ እግዚአብሔርን ስለምንባርክበት። ስለዚህ ምን እናድርግ የሚለው ፓወርፖይንት አይታችኋል። ምን እናድርግ ጠብቃለሁ። ይሄንን ፓወርፖይንት ምን እናድርግ ስለጠየቃችሁኝ እግዚአብሔር ይባርካችሁ። መልሱን እነግራችኋለሁ። ምን እናድርግ ፓስተር? እንደዚህ ከተነገረ በኋላ ከገባን በኋላ ማድረግ ያለብን ትንሽ ነው። እንደው ከባድ ነገር ጫና አይደለም። እኔ ማመጣው ሌላውን ከጌታ መንፈስ ጋር እናንተ ናችሁ የምታደርጉት። እኔ ግን እንደ ፓስተራችሁ በቤተ ክርስቲያን ውስጥ ያለውንም ነገር እንደማቅሰው አንዳንድ ነገር ላሳያችሁ ፈልጋለሁ። ታንክስጊቪንግን ስታስቡ፣ አብረን ስንበላ ስንጠጣ እግዚአብሔርን ስራ እንድታስቡ መንገድ ላሳያችሁ ፈልጋለሁ። የቦረና ሚሽን መርዳት አለ። የዛሬ አመት ነው ስለ ጊቪንግ ስለ ቦረና ሚሽን የተነጋገረ። አመቱ አልፎ አሁን ፈንድ የምንሰበስብበት ጊዜ ነው። ባጀት ለሚቀጥለው አመት ለ2020 የምናዘጋጅበት ጊዜ ነው። ጊዜ የአምናው ባጀታችን $55,700 ብዙ አይደለም። እግዚአብሔር ፓርትነር ስለሰጠን በአምስት ወንጌላውያን የተጀመረ ስራ አሁን 200 ወንጌላውያን ሆነዋል። እና ይሄንን ደግሞ በሚቀጥለው ሳምንት እናያለን። ገንዘቡን አሁን የምናገርበት ሪፖርቱ በሚቀጥለው ሳምንት እና አሁን ይሄ ስብከት ጊዜ እንጂ የሪፖርት ጊዜ አይደለም። ስለዚህ 55700 ነበር አምና ባጀታችን በአሁኑ ሰዓት ያጠናቀቅነው ማለት ነው። ብዙ ጊዜ ፕሌጅ ስናደርግ $300 $500 እንሰጣለን እንላለን። በጣም ጥሩ ሰዎች ናችሁ፣ ግን ዲቴሉን በቃ እንደዚህ ፕሮሚስ ገብቻለሁ እና ብለን ባጀት አናደርግም። ሁላችሁም ማለት ነው ብዙ ሰው አያደርግም ካየነው። ስለዚህ በዚህ አመት ትንሽ ለውጥ አደረግን። የዚህ አመት ለውጡ መሰላችሁ በዚህ ኖቬምበር 2 ሳምንት ነው የቀረው ኖቬምበር ላይ እና በዲሰምበር 6 ሳምንት ባልሞላ ጊዜ ውስጥ እያንዳንዳችን የቤተ ክርስቲያናችን አባላት በአሁኑ አመት እስቲንቱን እናያለን። በአሁኑ አመት $58,800 ነው ባጀታችን 58000። ይሄ አሁን የምታዩት ፊገር ይሄ ያምናው ነው 2000 ይሄ አሁን አው ይሄ ነው። ባለፈውና በአሁኑ ማከል $3,000 ልዩነት ብቻ ነው ያለው። ለምን ይሄ ከዚህ በላይ ማደግ አንችልም ልትሉ ትችላላችሁ። ይሄን ያደረግንበት ምክንያት በቅርቡ የአምስት አመት የአገልግሎት እቅድ ያወጣነው 5 years strategic plan እየሰራን ነው። በዛ ፕላን መሰረት የምለወጥ ነገር ካለ ሌላ ጊዜ እነግራችኋለሁ። ለአሁኑ ግን $3,000 ልዩነት ማለት ምንም ማለት አይደለም። ያንኑ የአምና ባጀት ነው ያዝነው ማለት ነው። አከፋፈሉ ምን ሊመስል ይችላል? $58,800 አጠጋግታችሁ $60,000 አድርጉ። እንዴት ነው የምንሰጠው? ቅድም እንዳልኳችሁ በአንድ ቤተክርስቲያን ውስጥ ብዙ አይነት ሰዎች አሉ። አቅም ያላቸው የበለጠ አቅም ያላቸው ሰዎች አሉ። ባለጠጋ አለ፣ በጣም ባለጠጎች አሉ ማለት ነው። ስለዚህ የምንችል ሰዎች የቻልነውን ያህል እንሰጣለን። ግን ቤዝ ላይ በቃ ታች አለ ሁላችንም መሳተፍ ያለብን። እያንዳንዱ ሰው የሚሰማኝ ባለጠጎች የባለጠጋ ጉባኤ ነው ትእዛዝ የሰጠዋለሁ። አንድ ሺህ አልልም፣ $100 ብቻ። እኔ $100 ባለቤቴ $100 ሁለታችንም አዳር ስለሆን $200 ማለት ነው።
600 ሰው ቢኖርና $60,000 ብንሰጥ ይሄ ባጀት እንደምታውቁ የቦረና ትልቁ ፓርት የቦረና ነው 33000 የልሸሎምን እንረዳለን 14000 ሌላ ደግሞ አዘርስ ያልናቸው ትንንሾች ተደምረው 11000 አንድ ላይ $60,000 ቢሆን እያንዳንዳችን $100 ብንሰጥ በወር አካፈልኩትና በጣም ሳቡ $9 ይባላል። $8 ከ95 ሳንቲም ብቻ በወር ብንሰጥ $100 ሰጥተናል። አሁን እግዚአብሔር ለባረከው ጉባኤ ይሄ ነገር ያስተዛዝበው ያስባል። ነጻነት እንደምንሰማቸው ቃል ግን የመጨረሻ ትንሽ ነገር ነው ማለት ነው። ስለዚህ $100 $600 ሰው ከዘጠ 60 ሺህ ከዲሰምበር መጨረሻ ጀምሬ በሚቀጥለው ዓመት ለቦረና ስጡ። የቀረብ ልጅ አለ እንደዚህ አድርጉ ከኔ አሰሙ እሱን ቃል ተገባላችኋል። ዛሬ ጧት ይሄንን ካገለገልኩ በኋላ የመጀመሪያው ፈረቃ ብዙ ሰዎች እዚህ ቁጭ ብያ እንደታጠረኩ ቆላቁና እግዚአብሔር ለምንድን ነው የሰጡት በየሳስብ ተዘጋጅቷለሁ። የተዘጋጃችሁ ሆኖ ነው የተባለው ሬዲ ነበሩ የእግዚአብሔር ድምጽ መጣ። ከዛ በኋላ ኦሬዲ በዌብሳይት ተከናለ። እንዴት ነው የምንሰጠው? ዌብሳይቱ ስትገቡ ቦረና ማሽን የሚለው ላይ ብቻ ነው የምትሰጡት ማለት ነው። 100 ብቻ ከመጣ ማለት ዳር አይደለም ማለት ነው። ይሄ ሰው እናቃለም ማለት ነው። 200 ከመጣ ባልና ሚስት ሊከዋል ማለት ነው። 500 ከላካችሁ እግዚአብሔር በእውነት በቃ አለ አይደለም ይሄን ከተጠየቁኝ ጨምሬ እሰጣለሁ ብሎ ሌላ ሰው አብዝቶ ሰጥቷል ማለት ነው። እግዚአብሔር በእውነት ከባረከን ባጀታችን እዚህ ላይ ብቻ አይቆም። ይሄን ቀላል ለማድረግ ይሄ አንደኛው መንገድ ነው። ሁለተኛው መንገድ ልንሰጥ የሚገባን ሁለተኛው መንገድ የቦረና ማሽን ብቻ ሳይሆን ኢትዮጵያ ውስጥ አሁን በጣም በተፈረሰባቸው በቃ በተሰበ ሞተባቸው ግራ የተጋቡ ሰዎች አሉ። እንጸልይላቸዋለን ግን ለራበው ለተጠማው ቸርቻችን ደግሞ በዚህ የታወቀች ናት። አይሲስ እንደዛ ወገኖቻቸውን ሊበላ እንደዛ አደረገ በተባለ ጊዜ ብዙ ገንዘብ አዋጣን አይታችኋል። ኢትዮጵያ ውስጥ ያን ሁሉ ቤተሰብ ሰብስበን የምንችለውን አደረግን። ክብሩ ለእግዚአብሔር ነው። ብዙዎቹ ኦርቶዶክሶች ናቸው። ከኛ ጋራ ምንም ያሰራር ግንኙነት የላቸው። ግን ስንባርክ ያን ቤተሰብ ስንባርክ እግዚአብሔር ደግሞ ይባርካል። ባለፈው ዓመት ደግሞ ወደ አላባ የሰበሰባችሁት ገንዘብ አለ። ያንን አላባ ሄደን ሰጠን። የዛን የምስል ቅንብር በሚቀጥለው ሳምንት በዚህ ሰዓት እናሳያቸዋለን። ለእነዚህ ደግሞ እነማን ናቸው እኔ አላውቅም። እኔ ግን የማውቀው አንድ ነገር ጸልየን ብቻ መጽሐፍ አንዘጋም። የበረደውን ብርድ ልብስ እናለብሳለን። እኛ ይሄን ስናዘጋጅ እግዚአብሔር ደግሞ የሚያደርገው ነገር አለ። እንዲያውም ኤርትራ ውስጥ የታሰሩ ሰዎች ነበሩ እና ፓስተሮች ታስረዋል። ለእነሱ ሌላ ኦፈሪንግ ሰበስብናል። ግን ለማን ነው የምንሰጠው ስንል የምንሰጠውን አናውቅም። ኮኔክሽኑም አልነበረንም። የኤርትራ ቸርች ብቻ ከተማ ውስጥ እንዳለ ነው የምናውቀው። ባይገርማችሁ ከኛው ቤተክርስቲያን ማዕከል አንድ ተባል አረ ለኤርትራ ቤተክርስቲያን ፈንድ የሚሰበስብ ሌላ ድርጅት ሲያትል አለ አለች። ካለ በቃ አገናኝን አልን። እኛ ገንዘቡን ሲያትል ነው ዋይር ያደረግነው። ያ ገንዘብ ወደ ኢትዮጵያ ሄደ። 14 ዓመት እስር ቤት የነበረ ሰው አይኑ በጣም በጣም ታሞ ለሕክምና አዲስ አበባ መጥቶ ያ ገንዘብ አዲስ አበባ ደረሰ። እስከ ዛሬም ሰውየውን አናውቅም፣ ማወቅም የለብንም። ግን የእግዚአብሔር ስራ ስለሆነ በዚህ አጋጣሚ የኢሲዲ ቸርች ይህም ማድረጓ ትልቅ ነው። እረ ክብር ለጌታ ይሁን። አሁንም ቢሆን የምታውቁ ሰዎች ካሉ ንገሩ። ምናልባት እናንተ የምታውቁ ሰዎች ጋር ሊሄድ ይችላል። ግን ውሳኔውን የሚያደርጉት ሽማግሌዎች ናቸው። እኔም የዛ ጉባኤ አባል ነኝ። ነገር ግን እግዚአብሔር አንድ ነገር አድርጉ ስናደር ታንክስጊቪንግ ስለሆነ ማዕድ ዙሪያ ተሰብስበን እንደ ቤተሰብ አብረን ስንቆርስ ምግቡም የተባረከ በእውነት እኔ ኖቬምበር 21 ነው ከባለቤቴ ጋር ወደ አሜሪካ የመጣሁት እና ኖቬምበር 21 ለታንክስጊቪንግ ቅርብ ነው እና አፍሪካን አሜሪካን ፋሚሊ ናቸው የተቀበሉ። ወዲያው 3 ቀን ሳንቆይ ታንክስጊቪንግ ነው እና ዘመድ ቤት እንሄዳለን ብለው ይዘው ነው ወገኖች። ምግቡ ከዛ ተነስቶ ለመጀመሪያ ጊዜ ነው እንደዚህ አይነት ምግብ በህይወቴ ያየሁት። ምግቡ ከዛ ተነስቶ እስከ መጨረሻ ጥግ ይዟል። ይበላሉ፣ ከዛ ተነስቶ ይበላሉ፣ ከዛ ተነስቶ ይበላሉ። በጣም ነው በጣም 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 እንደዛሬ አልመጣልኝም። ታንክስጊቪንግም ያኔ ነው የሰማሁት።
ነው ይሄ ነው ያልኩት። እንዴ ነው እዚህ ሀገር የሚበላው እንደዚህ ነው ነው ያልኩት። ትላንትና አንድ ፍሬ ነበር እና አንድ ወንድም ምን አለ፣ ምግብ ወደሚበላበት ሳይሆን ምግብ ወደሚያስፈራበት ሀገር እንኳን በሰላም መጣችኋል። ለጠነተ ጥሩ አይደለም ምናምን ብለን አሁን መፍራት ነው የጀመርነው። መፍራት ሳይሆን ምግብ መፍራት። እግዚአብሔር እንደዚህ ከባረከ ለምንድን ነው እግዚአብሔርን ስራ እኛ ማንባርከው? ክብር ለጌታ ይሁን። ስለዚህ ተርኪው በዚህ ሳምንት በሚቀጥለው ገና ቸኮል ራሱ አንድ ሳምንት በኋላ ነው ስዘጋጅ ከመቆሳችሁ በፊት ቦረና አንድ መግባቱን አረጋግጡ። ለተቸገሩት ሰዎች መሄዱን አረጋግጡ። ሌላ የተቸገረ የምታውቁት እንደ ፋሚሊ ካለ እሱን ቼክ አድርጉ። ከዛ በኋላ ደግሞ ምግባችን